ዩኒየን ኬቢስን አካንታንት ከማሪ ሚዲያ ኮርፖሬሽን ሀበር ቴሌቪዥን ደስ ለትኩ ሳብን ካንኳትን ሳብን ካሊጂን ሴፓ አነሱ ባላም ሳላዋ ሀበር ታቃና ባላም ቲስምሮ አብን ሾፌንስ አቤለሽቱ ምክንያቲስ መንችካ ሜትካ ከዮና ማጂዮ በካፕቲሌስ ሜሳሌ ካጻው ትክራላንጋት ኪሎሜትሮ ቴቴሮ ዳድ ቴጌንስ ታማ ግሉግሎቴንጎ ጄሜርንስ ደስቴን ካንጎ ዙራሙሪ ውዝኳንትካ ዙሙና አይበር ሰቦቺ ትንግቲዮ ከፍቴን ካማራር ካኪላ ዳዱ ትጋኒው ስካስቶ ስፍሪ ዳግስቴ ካማ ጎቤን ካ ዝርዝሮኪ ሰላሞን ስንታዮ ሲፖስ ዲስ አሁን ብሔረሰቦች ይትንሲ አንክሽ ጓጉሲ ወረዳዳ ጌትሴሩ ዳዱ ታምብስታንቱ ፕሮግራምስ ላንግሼት ስክሮዋል ተምሬታ ሜትስ ጊቢት ስቶስ ተዙሚስታው ቤከፍቲ ደስ ሚሲሌ ካሳው ስክርላንጌት ኪሎ ሜትሩ ቴትሴሩ ዳድ ቱስታው ጽጋኒቴ ውስታው ሊጉንስ አግልግሎቴ ይሞ ቲሪቱኒ ደስ አሜትካው ቼፍታ ዳዱ አቤለሽትን ሁሉ ቺፋስ ማያበራዊ ስት ኢኮኖሚው ልቅልቅቴ ሳኪትንትንግዳ ቻኒስቱ ፌቴራም ጂንጎ ጉሹንኩ ዙራሙሪክ ዝኳንትካ ዳድ ቴጌንስታማ ካብስ አግልግሎቴ ይሞ ጀሜርን ደስቴ ፌቴር ሆሆንጎ ዙሜካ ባንክ ሀይል መዝንገ ስታው ዝኮርኪ ሚስሊ ደቀበሌ ገበሬ ማህበራት ዳ ውብቻ ከተማ ዳ በጣም ስናገር ልማቱ ሀገሪ አንደኛ ችግኝ ተከልስተማ ክሴል ሲና ከዘመናዊ ክሴል ጥቁር ሰሊጥ ነኑ አይሎ አገሌ ገልስኔ ሁለተኛ ስኒ ዋገሪ ስኒ አይሎ ቢያንስ ትክራ አንኳ ጊትኒ ስኒ ጊትሰውንዳ ግን ስኒ ጀውናን አንኩርናና ከሰርኑ ወቅት ጊሜንችን ይዝኮ ምክንያቱም መንገድ ዳድላ ያግነስ ንቢችሲ ወይዘሮ ፀሐይነሽ መኮንን ስተ ማክሰኝት ጎትረ መሰላ ካቫሌ ድጽጎኬ ፌዎች ገሪ ካሜን አንታ ቦካም ታጥር ካመሽን ካሜን አንተ ካቲዊ አኪምስተና ካቲዊ ሽያረ ካቲዊ ቆንዳስቲኒ ካቲዊ ችግር ሽቆ አንሽ እንታው ሰከያረ ፋፍሴ ገረማ ይሉ ደስቲን ኮስተብሺ ከሳለም ወንደም ስቴዝ ኮኪ ሚሲሊል ተቀበሊዳ ፍኖ ታኪኒ አይላ ቸገር ስናና ካሜን አንታ ዳደ ካሜን ታቲ ቁናስቲኒ ዳደ ከሻቲ ወይ ዳም ግፊት ዝከሆይ ሊው ሰሊው ሰቢን ሾጊ ተክሞ ኖጂ ፍርድ ቤት ሮፋይል ዳኪ ዳማ ረካኑ ሶለት አመነ ካልናቲን ኻ ወላጅ ካን ሾለ ካስከማ አግራታምባቲን ኩ ዳደ ቺንግ ሲንግልት ሲ ሺጎ ናካክሲ በታም ሳይላ ደስ ስናና ነ በከፍቲ ዲሲ ሚሲሊግ ስትቶይ ወደ ዳደ አይላ ደስ ስናና ኖጂ መንግስት ወኪ ህዝብ ወኪ ዳቀርናን ጎደ ሲሆና ኳንትካ ሚዲቢኒ ትራንስፖርት ሳግል ግሎቴ ጀመራ ታኪላ ካሲካ ዳድ ግቢሰማ ጥቅም ዝኩ ግን መኪና መደብሰው ሊሲጉኒ ታኪኒ ሱዲ ዙራማ ኖጂዳ ጫኒ ፈተርሰው መንግስቱ ኖጂ ምናዊ መኪና መደባማ ወላ ጃኪ ካሚንቱትኪ ስራስሪኪ ቆንዳሱኒ ተማሪ ቆ ዩኒቨርሲቲ ካሷቂ ምን ቺጉ ዳዱ ችግር ያገመጊ አናን መኪና መደብሰማ ክማስ ግላ አገለገልስ ጉናው ሊውሰዲቦኪ ድባኒምባ መንግስቱ ኖሶ ተበርና መኪና መደብስቱኒ ጊ ህብረተሰብ አጠቃላይ ስኮሳ ሜሬቶ ሳይሆን ሽላ ዲሬቶ ሳጉላ ካታቲሲ አውታ ተከማያ ጋታ መንግስት ሰካንታ መነ ሲወይ ነጊ ችግሮ ብረሰብ ከረፍስቴ ናው አሰበ ዝቆይ ዳድ ቱስታውስ አግልግሎቴ ያታ ኩሬስታ ቸገርንጋንኩ ዳዱሳ ዴክቱ ጉዳንኩ ዲብኳ አንዳንኩ አሁንኦኪላ ዝቋንት ከገለትካ ኖጂ ወርቀቴውና ናንከብካቢያን ካባከምናና ኩሪዱንቹኒ ክንዝኩኒ ከአካባቢ ክልንንሺ የእንግዲህ ጂኦግራፊ አጠቃላይ ሲኩልኩላት ዝኮ ተደፈት ዝኮ እኒ ኩንዳጊ ኩሬዱን ዝሪክን ዝኮ ኒክን ወጅ ተገና ነጊ ኩሬ ክምሽል ባይክስ አክም ይስላላ ናማ ግብረሰብ ኪላ ያው በለበት ያማ ግዝኮ አው ባንተስተን ወጅ ግሽል ገንዘብ ነጊ በጣም ስብረሰብ የተተከመ ያጋታ ለወደፊት ስኪላ በጣም ሲያው ዳዲ ኖርማል ያማ ዝኮታ ነው ስብረሰብ ስጨብት ነጊ ያው ዝኩና ሳራዶ እንኮና ካከይ ጓማ ታኪኒላ አንከበንከብ ነው ዝኩና እንደስገና አገር ተረካቢ ወጣት ፋማ ሳዳዶ አርፌስኪ ሶራት ስኬልማት ሲዳማ ከኩሪ ተፈሰሰ ንስነስከውነን ቷማ አቤልሻቲታ ኖጂን ታኩሰ ዲስቴና ጋገር ታራካብከን ሳሪስ አግስቱሲ ለማቷረ በረብናና አርፊስ ጋቢያን ካኪ ለማት ከቡድን ካኪ ካንትናውስ አሴብኒ ፔረሰቡቺ ትንቲው ዳዱ ሜምሪው አላፊ ትላውን ሽቴኑ ንውስታጌ ዳዱ ጽጋኒ ዙራሙሪው እንፈልታ ቁሳ ሚንች ጊዙስ ካሴ ዙርጽዋኽሞ ዙሜካ ይሄ መንገድ በኋናነት የህዝቡን እንግልት ጩኸት እና የወረዳ አስተዳደሩን ውስን ሀብት የመለሰ ነው። እንደ ቻስ እዝቡሳ አንጌት ስትሞስታ ክልቆ እንቲታኪ ወረዳው ሰለቃ በጀቱ ዞር ጽቆያ እዝብ ሰላም እንካናንቲ አንስ ቤዴር ሰውሻው ሰላሞ እንዴስ ፋሌንጋ እዝቡ ሰለማቱሳ ካሴ ቹኒት እንዴሜካ ግዴቲ አሬኒሲያ እንደ ሴጌን ስተማ አገልግሎቴ ይንስ ዴስና ካሴ ኪላ ዙር ሚያግ ሰንያ ህዝቡ ተደስቷል። ጥያቄውም ጭምር ተመልሶለታል ማለት ነው። ዳድዳ ይጉን ኩንጽካ ዋክስ ዋኻ አለድስትካማ ዲግስ አገልግሎት ያታ ቴውስታው ያግኑኑ የክረምት ወቅትና ተራራማ አካባቢ ስለሆነ አንዳንድ ኤሪያ ላይ የተመለከትናቸው እንትኖች አሉ። አሁን ያየናቸው ስፔሲፊክ ኤሪያዎቹ በደንብ ተጠናቅረው መጠናቀቅ ያለባቸው ናቸው።
ችሮ ወቅትስ ካን ዙሪ ዳ ካንትናው ችግር ዝቆ እኒ ካንትናኩ ብትካው ዳዱ ግብሪ አሌስትን ዝቆ ዳድ ግቢትስትን ልማቱ ሀሳማ ይንታታንስ እዝብ ካሴ ሽኩሳ ካስካዋ ዙርትንስ ዳድ ግቢትስቱ እንዴስ ቲሬንትስ መኪናዋ ሜዴብ እንግዴትያ እንሳሌሜ ካብሔረሰቡ ኪትንሲ ትራንስፖርቱ አፖስታንቲቦትሊ ዞሚትግናና ቲሬንቲስ መኪና ሜዴብ ስታማ እዝብ አገልግሎትያ ግሳታትዮም እኖይሱ ግዴትያ በቋሚነት መኪና ተመድቦ ህዝቦቹ አገልግሎት እንዲያገኙ ማድረግ በጣም ግዴታችን ነው። አዊ ብሔረሰብ ቺትንሲዎቿ ቺትንሳንቲ ቴዎድሮስ እንዳለው አሾስ ዳዱ ጽጋኒ ዙራሞሪም ሰላም ውስፋያስታ እንካናንቲ አሁን ዋይ ሜርንካ ዳዱ ጽጋኒ እንቱስታን ነው እጂ ዚጋሚስታ ዳንግሊ ጃዊስታ ቲሊሊ ባንጅስታ ጓንጉይ እኑሱኖ ወላ እንጅባሪስታ ቻግኒ እኑሱኖ ወላ እምፕልትናኒ አብርትናኒ ሰላሚንቴ እንሳ ሰላሞ ኬትሰልትኑኒጊ አንደስ ጃሌ ያለው አስፓልት ክል ዴማክስታ አለው ልማት ክል እንተ አለው ልማቲ ንሽት የቃሱህ ልማት ክል ያሁኒ ተግባራዊ ያኸዊ ሰላሙዳ መሰረት ዳ ሮድ ፈንድስታ አምሃሪ ክልሉ ዳዱ ኮንስትራክሽን ኤጀንሲስ አኮሜች ስቶያሮስ ትክርሶረት ሚሊዮን ብር ደስጃ ለፍሺ ሴውስታማ ሴጌን ስቶያርስታ ምንድራሹ ቁንዚ ወረርሽኙ ሴጌርስ ኬሴት ትንስ ፕልታክረ ጉዳቱ ታምሳማ ጋሁ ጓንጊ ወረዳው ዝኳንት ካዙሙና ወባውሳ ወራርሽኙ ካላካልንስተ ቼፍንስ ወላም ፕልታክ ታምርትንስ እንሳስተማ ጋንጎር የመካ ዊበርሰው ቺትንግቲ ጓንጌ ወረዳው ቲኑ ጽፌት ግን አቀትሳ ዝርዝሮኪ ሐራሪ ገለጠስ ይወስድ አለማዳ ኳንትካ ቁንዝካዲ ሲምፕል ምንራሹ ቁንዝ ያሙ ንባርካ ካንትሳና ጋኪ ሌጌሲንግ ዳግስታን ኩሳስታ ሳራ ቢርጌድ ስኩክራግስታን ኩ አፍሪካ ኳገር ካዳ ምንችካ አምፕልታ ቁቤን ካውሳ ዮቶ ደንደንግ ዚግዛ እንሳ ቁንዝ ካላ ካልንግስ ካሌስታው ያጉኒላ አምፕልታ ቁዙኮኒ ዋገኒ ኩትኒ ቁንዝ እሳን ጋሜ ካሳ ተትሴዋ አው ብሔረሰቡ ቺትንግ ሲዳኪላ ምንራሹ ቁንዝ ወረርሽኑ ቴጌራ ዋገኒ ስኬሴት ስታማ ጉዳቱ ታምሳማ ጋግስቴ ጓንጉ ወረዳ ኩዝኳንትካ ክላ ምንራሹ ስቁንዝ ካላ ካልንግስ ሞከሩን ኢላ ቁንዚ እሳንጋ ማጊያሁን ዙማና እንደ ስንላ ትብራ ኪዳካኪ አይላ ደመካማጊ ሴረታቤጊ ስተካራር ካንታኒ ወረፌት ተከማ ጆያኑ ሳጌ ተከማ ጁንሱ ዋናኒ ሰገልደች ዮያኒ ሳንታጋኒ ሲኃይላ ቢደል ስተከማ ዝኩኑ እኔ ጎበሮ ክቴከን ስታውሻና አሁ ታንቲ ቲሬው ሳኬሽክላ ሴሴስትራናጊ አሳኬተር ጉ ዘይት አንየ ዋናናጊ ወበው አፊረትኒ ኬፍ ነቁስ ከደከ ካፍኛ ማጊ ዝኮ መከረካይካ ካቢደ ሴስተን ሰገ ካልስቶስጊ ሞከርስታና ገነረ ግን ካቢዳት ኮስቆሻሽ አጎቴሬው ሰቦቴ አጎቨሮ ኮንኮስ ዲብካ ገን አረከምስታታን አካቢዳ ላይላ አላንት ተቆ ኩስተተላኪ ምፕልታ ቁንዚስቲክስ ትንግሪስቲምክና አጁዲክሲንግስታ ማንድራሽ ቁንዚ በደራማ ካላካልንስሪ ዳንጉኒ ዝኩንስ ቁንዚሳንጋማጊ ካስሞክላ ዝኳንትካ ኩሽካ ሳግነስታሪ ፋሮ ኩሽካማጊ አምቦላንስ ቲንታታጊ ካቲውሽቴ እንደ ጁላካን ስታይላ ደከምካማጊ አገደሲ ኢንቱኩይ አካማጊ ናኒ ካስካማጊ አይላቴ ከንስታውሻና አጁአተሪ አታኒኪ ግልኩይዝ ኮግልኩርስቴ ከንስካማጊ ሰሊውስ ቴሌቪዥንስ ካንትሩሲ ላምቦሲ ስናፋሲንታና አራችሶጉ መክሬትራማላላኪ አውዞ ካንታኒ ይካሎ አን ስክረስ ግልኩሳጉላ አራችሉ ስላምባ ካንታላኪ እንደስተኩኑ ደምናምን ታንሺ አጎቨር ዝቆ አጎቨር ዝቆዳን ዲዮም አግባብ ፈያራንት ዝቆዳ ካቪዳን ዲዮም ብዛት ነረካማጊ ከትሜ ከተረስታማጊ ካንትስታውሻ ሞካታይም ቦቴ ያገኘስ ቴሌግራም ካንትስቴ ቸረካንሺ አካቪ ተሾቱ ዝኩንኩ ዳይላ አንና ላኪ ከፍታ መዝኩር ዳ እንኩንተና ጋውዳ ስታ ለሰ ደሾ ድምበር ስነቅዶ ስፍሪዳ ግን አይላ ከሰት ስታማገ ካን ስታሽ ጓንጊ ወረዳው ቲን ስፈትግና ሷላፊ ያቶ ንብረት ዓለም ወረዳ ተጊ ምንድራሽ ቁንዚ ወረርሽኑ አገኒስ ከሴት ስትንጉ ኩሽካማ እንፕልታክ በደራማ ካላካልኝው ችግር ምክንያትስ ቁንዚ እሳንጋ ማጊ ካሰንጎ ኸይተንስካ ጓንጊ ወረዳ ዳ መሬታ ሜድራ አይላ ወባ ወኒ ወረርሽኝ ደመካናጊ ዝቁና ወረርሽኝ ደምግኝ ዳሪ ምክንያታ ወና ወራ ወራ ፈክላ አካባቢ ምጽዋት የምትጠቁን ኩሰና ወባ ሩክታ አቆቂ ከተማ ጋር ለደረስ ክራሪ ከተደለ ብርጭቆሩን ጥቂ ከምካው ዱቁ ከላ ሞራ አደዝኩ ወባ ሩክታ ሞ አይላ ማላላ ግንስክላ ንንጊ ትግሮ ጋር ነኝ ሰው ወባሮ ምስክላ አይላ ተከምሳለ ትዝቆ ፈያ ወባሮ ጋቶኪ ተከምዛና ጋቶቲ ምስ ለካንብራ ከለ ብርከማ አሊታ በተን ተከምብራ ከን ከመክላ ዝቆ አስተሳሰብ ዝቆና ለሽተነኪ ማስጊደክ ያውን ክላ ኑራ አኪምና ተቋሚ ደን ኩስኪ ፍግላኪ አረባኪ ከንደያን ተዮና ነጊት ኩኖና ወዛብራሳ ብራሱ ክለዮ ነ ቲኑ ትግር ወላው ትግር አሁን አይላ ማላከንኛ አጅክላ ናዝብ ክለ ራሱ ወጥ ቸውና ነማ ዝቆራ ይብቲርቸ ነክታሽኒ አጎቨሩ ፈዮሃ ሜትራ ወላምፕልታ ቁቤንካ ሲኒላ ኬሚካል ኩትኒ ዲኒ ትግር ዝኩንስ
ወረዳ ደግ ኬሚካል ሹጋ ሜትርስናቴ አራች ተሶ አሁን አላፊ ጉሽካ ያጎበርክ እንደፈና ናካሚቲረ ነው ነው ወረዳ ደ እንደውሳ ይላስ በነነት ነው ነገር ርችትክና ከሹጋ ሜት ጀመራና ንወሰዶ ወረዳ ላቻ ሲትዮና ነገቲውና አኔ ክላምፕል መንራሺ ወራሺ ኢንጂነስ ምክንያታው ነው ወረዳ ጋርና ዲውራ ጎራበችከ ደ ወረዳ ደቂ ዝኩፋስ ጋር ዲገ ንጎት እንደጎትረ ነው አቹኩኒ ነው ደ ወረዳ ደቀን ይክለቂ ወረዳ ጋዳግስታን ኩውላ ኬብልካ ዳ መንራሺ ቁንዝ ከሴት ስትንወክላ አቶ ንብረት ኸይትን ጽካ ወረዳ ዶላር ከባለ ደ ይሁላ ደ ወራሽኝ ዝኮን አቹኩኒ አይላ ኬፍና ማይ ተሱክኒ ማቺ ማሽኪን ማንታው ክላስተር ተወረ ከቴ ከባለ ዝኮን ሳንደክ ስታውስ ምሽላ ሹዋ ከባለ ዝኮን አሊሪ ሊረ ከባለ ደ ነውላ ከባለ ደ ወራሽኝ ዝኮን ከና ሹኩኒ ያኔ ጋደምሽ ዲፍኩራቲ አይላ ኬፍና ማይ ንግረና ከ ኢንዳሽ አምፕልታ ቅዙራ ሙሩስ ጻንኩቱ ማንዲንግስስታ አጎበሩ ቱስቲስቴ ኬምስንግስ ቁንዚ ካላካልንጋንታ አቶ ንብረት ንጽንቶ ፈፈንግ ጽካ ማንዳሽ ያሩብሰው አካባቢ ዝኮን ያ ነው ዝርምፕልምፕልዳ አፈፈስትንስ ከልካል ስታቲዮ ከተማ ሆ ቴሪቶ ዝኮን ያና አግኔኪ ከምካ ምትከመክ ያኸቲ አሁን ያረበሸመጂ ትሩባቲ ተገዩ ዝኮ አውቁም ያጎበሮ ቁራኑ ደግብቲር ሜንዴብራ ቁራኑ ጋር ሀገደ ቁራኑ ጋር ብቲር አኪል ቁራኑ ወላ ያጎበር ከምትከመጂ ወሬን ዝኮ ሊዩስ ዴሜካ ኮሌራው ሰቁንዚ ካላካልንስ ወላን ፕልታቁ ሳሬ ቢረብኝ ፋይቷንጉ ሰሜን ጎጃም ዞኑ ቲኑ ሜምሪ ገለጾ ቁንዚ ስምስቱንኩ እምፕልጣቀስ እክምኒው አገልግሎቲ ይስታውሻው አንወኪላ ቲኑ ሜምሪ ገለጸ ዝርዝሮኪ አዳሙሽ ባባው ሲፋውስድ ናርቱስታ ዙራሞሪታንኩ ቱችግርስ ፌቴርስታንኩ ቁንዚ ካሪ ስምፕል ኮሌራ ቁንዚያ ኮሌራ ቁንዚ አማጋሪ ክልልዳ እሳንስ ኬሴት ስትኳቅሞ ንቫርከ ካንትሰና ቁንዚ ኬሴት ስትኩ ዙራሙር ካሌስኪላ እምፕል ሰሜን ጎጃም ዞን ያቁሲ ዞንዳ ቁንዚ ወረርሽኝ ዋቀኒስ ኬሴት ስትሞ ሰሜን ጎጃም ዞኑ ቲን ሜምሪው ኃላፊ አቶ ደሳለኝ ዳምጤ እይኑ ጋዜቲቭ ጌሊት ሲደደቆይካ ዞናችን ላይ የኮሌራ ወረርሽኝ የተከሰተው ማዚያ 25 2016 ጀምሮ ነው። ዞንዳ ኮሌራ ወራርሽን ከሰስቶ ማንዚላርንንኮ ላንጋሸት ክሮል ተምሬታ ሜድሪስ ጉሽታማ ባርዳር ዙሪ አንደሳ ቴቤሉ ስፍሪደንኝ እንኝ ወክትዳ እምፕል ቆንዳስቲኒ አኦኪ ከዛግስታ እምፕል ኬዝ አኦኪ ቁንዚ አግስቶ ኪላ ባቲ ደሳንዎች የሜተንስንስ ካሊሳ በዚያን ሰዓት አንድ ኬዝ ተገኘ አንዷ ኬዝ የተገኘች የመጣችው ከባቲ ነው የነበረው። ሰሜን ጎጃም ዞንዳ ላንጋሊያ አንኮትካ አቅዳ ቁንዚ ከሴት ስትቆያቁሲ ተውስታውሻው አሬባሪ ቢኒስኪላ ላንጋሊያ ሲዝጋ አንኮምፕልታ ቁንዚ ሊስባ ቁንትካማ ንሾ ዙሩን ኳቅሞ ሜምሪው ኃላፊ ጌሌትካ ዞናችን ላይ እስካሁን ድረስ 256 የኮሌራ በሽተኛ አክመናል እያክምን እንገኛለን። ዞንዳ ላምቡሳ ግስታ ላንጋሊያ አንኮትስካዋልታ ኮሌራው ቁንዳስታንትካ አኪምና እንኒዴስ ላንጋሊያ ሲዝጋን ኮምፕልታቅ ባኩንትካማ ንሾ ዙርካ ሊኩዴሜካ አክምና አዳግስታና ቁንዚ ዞን ሾይንቶ ግዝዳኪላ ተኩታኳኳልካ ሊያንስ አሬባሬ ቪኔቴውና አንዳሳዴስ ሊራሾዋስ ክሴስታ ኮሌራው ቁንዳስታንትካ አኪምስትካማ ኬሽካማ ፌካ ጌዳን ኩቺ ትንሳንትካ ጉሳንትካ እንዶጅዴሽ ያለ ኮርኮርስቱን ኳንስ ዞራሞሪው ሰሳንኩቶ ማንዲትንስ ኮሌራው ቁንዚ ካንትስታኩሳ ዴሜካ ተኩታኳካልካስ ዲክስንስ ወይ ሚስቴንሳይ እንሳስቴካ ተቋማት የሄዱ ህክምና በማግኘታቸው ውጤታማ የሆነ ስራ ሰርተናል። ኮሌራ ወረርሽኝ ሳቁንዚ ካላካልኝ ስቴውስታው ትሬድራ አማሪ ክልሉ ቲን ኢንስቲትዩትስታ ክልሉ ቲኑሰ ቢሮ ደሚካማ ሌሊትንኩ አካልካ ድጋፎስታ እርዳት ሲያውሻንኩ አንኪላ ጌሌትስታ አቅንስኪላ ናከስ ወቅትራ ግባቱ ችግር ታምባያሱ አሁን ጌሌትስንኩ አቶ ደሳለኝ ይንታውስኪላ ቁንዚ ኬሴትስታት የተካላካልኝስ በዲራርቴርቱ እንጽሪ አኮሜችስታምጌ አገስታ አሁን ጌሌትስኑ ባለሙያዎቻችን በደንብ በበሰለ ህክምና ነው የሚሰጡት። የግባት ችግር የለብንም። ኡማይቴንካ ኬሻንቲ አገልግሎቴ እያውሻና ግባቱ ችግር ኪላ ኬሴትስታያላ አማኻሪ እምፕልታ ቁቲን ኢንስቲትዩት ዲግ ዳያማ እርዳቴ ሲያውሼ ቲን ቢሩስታ እሊኳካልካ እርዳቴ ክልዝኮ ወራርሽኝ ጊዞ እያላ አቅይ ወትክላ እምፕላኒ ፌኒ ዙርትንስ ካሊስታቲዌህ አቅንስ ኪላ ሁሉ ቺፋ ስግላ ስግላ ጋመጋምኒ ስምሪቶ ኪላ ይኒ እን ዞኖች ሲበችስ ጋትያህ ወረዳ ውስታ ቲን ጉትፓችስ ኬቤሌዋችስ ክላ ዝኩን ፋይቴ ቁንዚ እምፕልኾት ይበችስ ባይስታው እንጽሪ አውኪቴ ግበራ ያውላስ ውላው ሳሪያ በርብኜ ካሴያህ ቶክቶካውካልካ ኪላ ቁንዚ ካላካልንስ ታምቡ ታምቡ ፊትንጋንታ አቆይ ዲክስንስ ፋቴ ሁሌም ጧጧት ባለሙንዘን እንገመግማለን፣ ስምሪት እንሰጣለን። ይህ በዞን ደረጃ ብቻ አይደለም፣ በወረዳ ደረጃ አለ፣ በጤና ጣቢያ ደረጃ አለ፣ በቀበሌ ደረጃ መኖር አለበት። ሹሜታንት ካደ ቱክቶ ገቤልት ኒውስ ቴርቶ ቤቴርንስ ኩኒውስ ክብርናቲው ዳፊስ ክችስንስ አኬዳመን ሳስታማ ጋንጎ አይበርሰው ቺስንስ ያቀጽዋ ጊቱስተ ገቤሉ ልማቱ ሜምሪ አቀጽውስታጊ ቴርትረ ካንስታን ኩ ችግር ካኸኝስ አሬጌ ግንጎብሰ ጊቱሰ ቴርቶ ፌቴርንስ አላማት የወቅታምብ አካልካው ኩስኒ ሜድሪያ እንጃቤሪ ኬቴምነ ካስኛ
ሳሙኤል አማራው ዘገበ ሰላሞን ስንታየው ሲፋው ስክሳ አምሃሪ ክልልዳ ፌን ኩት ክርምፕላር ፍካሳ ሲፎር ቼሜቲንግ ያቲንጎ ሲፋማ ጊቱ ተርትዳ እጋው ያሁንኩ ተርትካስ እንትከላለ ካማጊ ካንትስካ እጋፊ ተግባርስታ ኮንትሮባንዱ ጊት ሚንቻ እና ህንደሜካ ዘርክቲኒ ሚቲው አችዳ አግስታንኩ ምፕልታ ኩቤንካ ቲሪትንንስ ካላቲኑ ዝኩኒው ቻኒስት ፔተርስታታ መክናያቲያ በረሰቡ ቺቲንቲው ጊቱስት ገበሉል ማቱ ሜምሪኪላ ጊቱ ተርትዳ ታዘብስታው ሻንኩ ጽንጋህ ኳኺንስ አሬጌ ግሞህ ጊቱስ ተርቱ ፌተርንስ ለመቴዮ ታምብን አካልካው ኩስኒውስ መድረኮ እንጃቢሪ ከተምረ ካሰንታ በረሰብ ቺቲንቲው ጊቱስተ ገበሉል ማቱ ሜምሪው አላፊ ያራጋል ያየህ ኑኑ ስታጊ ዝኩኒውስ ከበርናቴ ዊዳፊስ ትሪትንስ ሹሜታንት ካደ ትኩቶ ቴዮስ ተርቶ በተርንስ እንታስ ተማገርነካ የምሮ ደነትን በተመለከተ የግብይት ተዋናዮችን ማስተሳሰር ዝኩኒውስ ከበርናቴ ካንትሮስ ገበልት ኒውቻ ለቅልቅታንትካ ታመርስን ፋይናንስ ሱሳክ ሙሌጌትን ፋይቴ ጋያኪላ ሹሜታንት ከምፕልቱ ማቤርካስ ዚዩር ኒውሳ ጉሼስታ ሊክሳጊ ጉላልካ አሜቼችንትን ቻስ ስታቲው ጉዳይ እሳ ጉዳዩ እንኳን አስታ ከፕናና ፋይናው ያውሌስ ቴግባራዋ ጽዮናው አንዝቆ እን ጉዳይ ኳማቺንግሊ እምትን ዋውንጎ ውላጊ ሽዮንን ቱስቴ ጉዳዩ በልቶ የማደር ጉዳይ መሆኑ በውል እንዲያዝ እንፈልጋለን ገቬልቲኒው ቻልክልክሳንትካ ታመርስንስታ ታምተንትንስ ፋይናንስ ሱሳክ ሞሌጌቲን ገቤሎ አረጌግንትንስ አምፕል ጉላሊ ዳርታ ካትስታማ እንታክስታማ ጋርሞኪላ ሜምሪው አላፊ ገሌትካ ሁለገብ የገበያ ማከላት ነባሮችን ማሻሻል አዳዲስ ገበያዎችን መክፈት ማይኬል ካጋይኪላ ጂንኩሳ ኬሽንግትን ስካውካ ገቤልካ ብስን ፋይቴ አድጉይስስታ ሴንቬቱሳ ገቤሎ ቲሪትንግትን ጊዙስታ ቲሬንቲ ጊቱሳ ባዛሮ ዴስስቶር ቴርትሬስ ፍሽናና ምፕል ገቤሉ ጉላሊታ ቴኬምስታንታ ታምቦይን አካልካውስት ኮቱ እቅዶ አካል የረካማ ፌቴምስታን ኩያ የተቋሙ የቅድ አካል ሁነው እንደሚፈጸሙ ተስፋ ያደረጉ ኩስኒ መድረክ ዳግስቱንኩ ሾሜታንትካው እንፕልቱን ጽሪ ማበርካ አመራርካ ኪላ ኢንዱስትሪውስታ ግብርኒ ምርትካ ሜቴቴንኩ ዋይሚስ ሾሜታንትካስ ዲክስንስ ዋይሚስ ከብርናቴ አረጌ ንጋታ ንጻርስት ካማጊ ያክስጉ ዝኩር ፋይናንሱ ንቲኒ መክናቲስ አከዱኑ ልክስ ለቅለቅንስ ካላካስኩ አኹንጎ ገለትካ ስም በቃብልታ መርስቴ ግንጃይት ከቴሙ ሸማችካው ማቢ ሰብሳቢ ኖይስ ማቢሪ ወንድ ንጻስተኖ ፈይቆዳ ሜትዳ ታፊዳ ሹምቢዳ ዘይትዳ ሳሙኒዳ አይለ ህዝብ ኑሮ ኖጌርክ ችፎፋይ ሳንኩሬ ዲውዳ ደጊ ካሊኖስ ዲቦጊ ንሳስነ ኖይምሮ ጌቤልጊ ጌቤሎ ቲርት ሳምጂ ዘይት ኖየግኖ ጊዜ ጀመራማ ጌቤልጊ ውላ ኦራመ ቲረመጅ ጌቤሎ ጊደሚካል ጊሲኒ ናምኖ ዳጊ ገንዘባ ጊትንንጊ ውላ ደዲብስ ኮትጥረንስ ካሊኔሽኖ ክትስንስ ካሊኔሽኖ ወሮ ገንዘቡ ወሮ ዲክቲስ ፕሮጀክትንንጊ ካሊስቴሽኖ ንውስን ድርግን ፋኖሰን ሳሳለ ኔክስኔ ዙርኒ ጊሴናና ዳንጎዶሬ አየነሽ ፈረው እስቴ የቻግኒው ሸማጭቃው ሰብሳቢ ላንጋ ሸይት ክረዋል ታዳ ያው አከባቢ ጸጥታ ችግር ዝኩም አባጭሆኒላ ሹጋል ላንጋ ሴስታ ኩንታሎ ጆናና አባልካስ አካፋለን ሰና ብድረሲ ተኳሮኪ ወልቲ ረጋ ሶቲስካ ኩንታሎ ጆናና አባልካስ አካፋለን ሰና ዘይቶክን ሽላ ሲሲ ሻይ ሲዲላጋ ዲግስናና አባልካስ አካፋለን ሰና ድጋፎት ሆነ ነጊ ግን ካፒታል ችግር ዝቆ እና ድጋፍ ቢ አሁን ነጊ ኸሳውሳ እንዛስተንስ ካሊኔ በረሰብ ቺቲንግቲው ቻቺቲንግታንቲ ቴዎድሮስ እንዳለው ጋሾስ ዝኩኒውስ ከበርናቴ ዊዳፊስ ኺንግስ ችግሩ ጉሽትካ መክናያትካዳ ትኩቲስታማ እንዛስስታው አኹንኾ ዙሙኖ ጸጥቲው ችግር ምርቶ ኪልዴ መክናቲ ተሲዮኽ ዲብዝኮ ኒኒ ጋብርታ ያኽካማ ኑሩሰ ከበርናቴ ያግካንያ ዲጊጌር ከሲ ጸጥቲው ሰዲቦ ክሽሳው ሰንጽኺ ዴምብስዮናና ማልንጋን ዛኽስትንዝኮ ላንንቲኪ ምርቶ ሌገትኛ ግብርኒው ሰምርቶ ለገትን ዝኮ አምፕልታክ ጌርክ ቺፋፋያኑ ሰ ፍጆቲው ሰ ምርቶ ለገትን ዝኮ እንሳ ምርቶ ለገትን ኩሰ ፋብሪካ ኮቴ ቴከልን ዝኮ እንስ አግባቡ ትኩረቱ ትኩቶ ይናና እንታክስትን ዝኮ ሹሃንቲ እንታክስት ነው እናና አቅጣጨክልን ኮርኖክ ዲቢ አምፕልታኩ ምናና ህገወጥ ንግዶ ካለካልኛ ሴዛንቲስታ ቾ ሲሆኑክ ዲብ እንግዲህ እንጂ እሸማችካ ማቢሬ ደም ሲዋማ ክትትሎ ሲሆን ደገፍን ሌገሳንታ ሳንታ ሚንቻንታ ሲሆኛ ገንዘብ ወኪል ያሆኑ ወረዳ አስተዳደሪ ከተማ አስተዳደሪ ዞን ኪል ያሆኑ አማቻችን ትሳማ ደም ሌገሳንታ ሲዋው ሰዲቡ ክችክች ችግሮ ኸያኖ ሰዲቡ
ትክቶ የመን ጻክስተንስኩ ሜድሬ ኳሊቲ ዳኪላ ባጀታ ሜትራ ከሾፌት ሰምኒሽኩ ሾሜታንትካው እንፕልቱን ጽኩ ማበርካ ስርኩ ምርትካ ዲግሳንትካ ጊቴንስታ ዩኒየንካስ አቅስት እንቲታኪላ ሽልማቲ ይስታ